የአዳማ ከተማ አስተዳዳሪ አስቻለው ኃይለ ሚካኤል ዛሬ ከቡና ሽንፈት በኋላ ባልተለመደ ሁኔታ ራሳቸውን ማግለላቸውን አሳውቀዋል። አስተዳዳሪው ከቡና የራት ለአንድ ሽንፈት በኋላ ወደ ሆቴል ከቡድኑ ጋር በመመለስ ላይ ሳሉ ነው ውሳኔያቸውን ለቡድኑ አባላት ያሳወቁት። አስተዳዳሪው ድንገት ከተቀመጡበት ተነሱ። ከዛም የመኪናው ሹፌር የሬዲዮውን ድምጽ እንዲያጠፉ አዘዙ። በመቀጠልም እስካሁን በነበረን ቆይታ ላሳያችሁኝ ፍቅርና ክብር አመሰግናለሁ። ከዛሬ ጀምሮ ራሴን ከሐላፊነት አግልያለሁ። መልካም ሁሉ እንዲገጥማችሁ እመኛለሁ ሲል አስተዳዳሪ አስቻለው ኃይለ ሚካኤል ከቡድኑ መገለሉን ድንገት ይፋ አደረገ። ይህን ጊዜ መላው የቡድኑ አባላት ደነገጡ። የተወሰኑ ተጫዋቾችም እንባ አውጥተው አለቀሱ። አስተዳዳሪው በቡድኑ ተጫዋቾች ተወዳጅ እንደነበሩም ይነገራል። አስተዳዳሪው ሆቴል እንደደረሱም ጓዛቸውን ጠቅለው ወደ ቤታቸው ለመመለስ ወደ አየር ማረፊያ መሄዳቸውን ለማወቅ ችለናል። አስተዳዳሪው በትናንትናው ዕለትም ይህንን ውሳኔ ወስነው ከሆቴል ሊወጡ ሲሉ በአመራሩ ልመና እንደቀሩ ለማወቅ ችለናል። በሊጉ እስካሁን 3 አሰልጣኞች ከኃላፊነታቸው ለቀዋል። ከ3ቱ አሰልጣኞች 2ቱ ከቡና ሽንፈት በኋላ የለቀቁ ናቸው።